የአዲስ አበባ ባላደራ ምክር ቤት መግለጫ ምን ይላል? በጋዜጠኛና አክቲቪስት እስክንድር ነጋ የሚመራው የአዲስ አበባ ባላደራ ምክር ቤት ባሳለፍነው ቅዳሜ መጋቢት 21 2011 ዓ.ም ምረት ለጋዜጠኞች ሊሰጥ የነበረው ጋዜጣዊ መግለጫ መከልከሉ ይታወሳል። ይህን ተከትሎ የጠቅላይ ሚኒስትር ጽፈት ቤት ክልከላው የተደረገው የጸጥታ ስጋት በመኖሩ ለደህንነት ሲባል እንደሆነ አስታውቋል። በመሆኑም ከእስክንድር ነጋ ጋር በመነጋገር በሚፈለገው ቦታና ጊዜ መስጠት እንደሚችል በገለጸው መሰረት ዛሬ መጋቢት 25 2011 ዓመተ ምህረት የአዲስ አበባ ህዝብ ጥያቄዎች ምላሽ ሊሰጣቸው ይገባል በሚል 4 ኪሎ በሚገኘው የእስክንድር ነጋ ቢሮ ጋዜጣዊ መግለጫ ተሰጥቷል። የምክር ቤቱ አመራር አባላትም ከጋዜጠኞች ለቀረበላቸው ጥያቄዎች ምላሽ ሰጥተዋል። ኢትዮጵያ ባለፉት 10 ዓመታት የከፋፍለ ግዛ ዓላማ ባነገቡ አምባገነኖች መዳፍ ወድቃ ብዙ ፈተናዎችን እንዳለፈች የሚያነሳው መግለጫው ለዚህ ኢትዮጵያውያንን እርስ በርስ የሚያፋጁ የልዩ ጥቅም ፈሊጥ አንደኛው ወጥመድ እንደሆነ ተጠቅሷል። በዚህም የገዢ ፓርቲው አካል የሆነው ኦዴፓ አንዱ መሆኑ በእጅጉ እንደሚያሳስበው የገለጸው ምክር ቤቱ ማንኛውም ሂደት ፍጹም ሊሆን ስለማይችል በሂሳዊ ድጋፍ እየሞረዱና ያስተካከሉ መሄዱ የግድ ነው ሲሉ ያክላሉ። ምንም እንኳን የሀገሪቱ አበይት ትኩረት አቅጣጫ የምርጫ ጉዳይ ቢሆንም አዲስ አበባን ጉዳይ በጎንዮሽ ለማንሳት መገደዳቸውን ገልጸዋል። በዲሞክራሲ መንገድ የተመረጠ አስተዳደር አለመኖር ዋናው ጥያቄ መሆኑን የሚያነሳው መግለጫው ይህም በአዲስ አበባ ብቻ ሳይሆን ሀገራዊ ክስተት ነው ብሏል። በሌሎች የሀገሪቷ ክልሎችና ከተሞች ባልታየ መልኩ የነዋሪዎቿ ጥቅምም እየተገፋ ይገኛል ሲሉ መግለጫው አክትቷል። ለዚህም በቦሌ ክፍለ ከተማ የታደሉ በሺዎች የሚቆጠሩ ህገወጥ መታወቂያዎች፣ ከተማዋ ወኪሎች ባልመረጠችበት ሁኔታ ከኦሮሚያ ጋር ያለው አስተዳደር ወሰን ድርድር እንዲደረግ መወሰኑ፣ የከተማዋን የብሔር ስብጥር ለመቀየር ኢላማ ያደረገው መንግስታዊ ሰፈራ እቅድና ኦዴፓ ስለ አዲስ አበባ በተደጋጋሚ ያወጣቸው መግለጫዎችን በምሳሌነት ጠቅሰዋል። እነዚህን ጥያቄዎች መመለስ የሚቻለው በሰላማዊ መሆኑን እንደተገነዘበ የሚገልጸው ምክር ቤቱ ከመሰረታዊ መርህ ፍንክች እንደማይል በአደባባይ ቃል ገብቷል። ይህንን ቃል ኪዳን ሰምቶና አይቶ እንዳልሰማ እንዳላየ በመሆን በህዝብ በተወከለው ምክር ቤታችን ሰላማዊ አካሄድና ህጋዊነት ላይ ከስልጣን የሚነሱ ጥያቄዎች ፈጽሞ አግባብነት የላቸውም ሲል አስታውቋል። እንዲህ አይነት ጥያቄዎችን መልስ ላለመስጠት ሰበብ ፍለጋ ነው የሚል ጥርጣሬ እንዳሳደረባቸውም ገልጸዋል። ጠቅላይ ሚኒስትር አብይ በአንድ መድረክ ላይ ግልጽ ጦርነት ውስጥ እንገባለን ብለው ስለሰጡት አስተያየት ተጠየቀው እስክንድር መልስ ይሰጥ እንቅስቃሴያችን ሰላማዊና ህጋዊ እንዲሆን ውክልና የሰጠን ህዝብ ቃል ኪዳን አስገብቶናል። ጦርነት ቢከፈትብንም እንኳን ምላሻችን ሰላማዊ ነው። የሐሳብ ጦርነት ግን ልንፋለም እንችላለን ብሏል። ባልደራስ የተሰበሰበው በ10,000 የሚቆጠር ህዝብ ውክልና ስላለን ሞራላዊና ፖለቲካዊ ህጋዊነት አለን። የከተማው ምክር ቤት ከንቲባውንም ጨምሮ ይህ የለውም ሲል ጨምሮ ተናግሯል። በመጨረሻም በአዲስ አበባና በኦሮሚያ መካከል ሊደረግ የታሰበው የአስተዳደር ወሰን ድርድር በሁለቱም ክልል በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ እንዲቆይ፣ የከተሞች የብሔር ስብጥር ለመለወጥ ሲባል የተጀመረው የሰፈራ መርሃ ግብር በህዝብ የተመረጡ መስተዳድሮች እስከሚሰየሙ እንዲቆይ የሚሉ 2 ጥያቄዎችን ለመንግስት አቅርበዋል። እነዚህን ጥያቄዎችም ለጠቅላይ ሚኒስትር አብይ፣ ለኦሮሚያ ክልል መስተዳድር ፕሬዝዳንት ለማ መገርሳ፣ ለአዲስ አበባ ከተማ መስተዳድር ምክትል ከንቲባ ኢንጂነር ታከለ ኡማ ማድረሳቸውን በመግለጫው ጠቅሷል። የአዲስ አበባ ባላደራ ምክር ቤት መጋቢት 1 2011 ዓመተ ምህረት ኢትዮጵያዊነትን፣ አንድነትን፣ እኩልነትን፣ ወንድማማችነትን፣ ሰላማዊነትን የእንቅስቃሴው መሰረት አድርጎ በባልደራስ አዳራሽ በተሰብሳቢው ድምጽ እንደተቋቋመ ምክር ቤቱ አስታውሷል። ከአመታት በፊት 150 የሚሆኑ ወታደሮችን ይዘው የኦሮሞ ነጻነት ግንባር ኦነግን የተቀላቀሉት ከዚያም ከኦነግ ወጥተው የራሳቸውን ፓርቲ ያቋቋሙትና በቅርብ ወደ ሀገራቸው የተመለሱት ብርጋዴር ጀነራል ከማል ገልቹ የኦሮሚያ ጸጥታ ቢሮ ኃላፊ ሆነው የተሾሙት ከዛሬ 6 ወር በፊት ነበር። ኦሮሚያ ክልላዊ መንግስት ያስተዳደርና የጸጥታ ቢሮን ላለፉት 6 ወራት ሲመሩ የቆዩት ብርጋዴር ጀነራል ከማል ገልቹ ከስልጣናቸው እንዲነሱ መደረጋቸውን ለቢቢሲ ተናግረዋል። ሰኞ ዕለት የተላከልኝ ደብዳቤ ከስራ እንደተሰናበትኩ ይገልጻል ሲሉ ብርጋዴር ጀነራል ከማል ይናገራሉ። አይታወቅም፣ የገለጸ ነገርም የለም በማለት ከስራ የተሰናበቱበትን ምክንያት እንደማያውቁ
ብርጋዴር ጀነራል ከማል ጨምረውም ይናገራሉ። የሰነበት ደብዳቤው ከመድረሱ በፊት ውይይቶችና ግምገማዎች እንደነበሩ የሚያስታውሱ ብርጋዴር ጀነራል ከማል በሰነበት ደብዳቤው ላይ የክልሉ ፕሬዝዳንት ለማ መገርሳ ፊርማ እንዳረፈበት ያስረዳሉ። ብርጋዴር ጀነራል ከማል የክልሉ መንግስት ከዚህ ውሳኔ ሊደርስ እንደሚችል ቀድሞ ይገምቱ እንደነበር ተናግረዋል። እዚህም ግምታቸው ሁለት ምክንያቶች እንዳሏቸው የሚገልጹት ብርጋዴር ጀነራል ከማል በአስተዳደሩ ውስጥ የፓርቲና የመንግስት ስራ የሚሰሩበት መንገድ በኔ ፓርቲም ሆነ በግል እምነቴ ተቀባይነት የለውም። በመንግስት የዕለት ተዕለት ስራ ላይ ፓርቲ ጣልቃ መግባት አለበት ብዬ አላምንም ሲሉ አንደኛው ምክንያታቸውን አስቀምጠዋል። አክለውም ሁለተኛው ምክንያት ሲጠቅሱ መለስ ብዬ ሳስበው የፖለቲካ ተቀባይነት ለማግኘት ሲባል እኔ ወደ ስልጣን እንድመጣ የተደረገው ውሳኔ አመራሩን ጥያቄ ውስጥ የጣለው ይመስለኛል ሲሉ ይናገራሉ። ብርጋዴር ጀነራል ከማል ገልጹ 13 ዓመታት በኋላ የጠቅላይ ሚኒስትሩን የሰላም ጥሪ ተከትለው ከኤርትራ ባለፈው ዓመት ወደ ሀገራቸው መግባታቸው ይታወሳል። ከዚያም ጥቅምት ወር ላይ ነበር የክልሉ አስተዳደርና የጸጥታ ቢሮ ኃላፊ ሆነው የተሾሙት። ብርጋዴር ጀነራሉ ክልሉን የሚያስተዳድረው የኦሮሚያ ዲሞክራቲክ ፓርቲ ኦዴፓ አባል አለመሆናቸውና ራሳቸው የሚመሩ ፓርቲ መኖሩ ሹመታቸውን በርካቶችን አስገርሞ ነበር። ብርጋዴር ጀነራሉ በስራ ቆይታቸው በቢሮው የሰው ኃይል ስምሪትና ቁጥጥር ላይ ገዢው የኦሮሞ ዲሞክራቲክ ፓርቲ ኦዴፓ የበላይነት አለው ሲሉ ይወቅሳሉ። በጉዳዩ ላይ በቢቢሲ በኩል የክልሉ መንግስትና የኦዴፓን ለማግኘት ያደረጉት ጥረት አልተሳካም። ብርጋዴር ጀነራል ከማል ገቹ የሚመሩት የኦሮሚያ አንድነትና ነጻነት ግንባር እና የኦሮሚያ ዲሞክራቲክ ፓርቲ እስከ ሽግግሩ ድረስ አብሮ ለመስራት ከስምምነት መድረሳቸው ይታወሳል። ስለ ሁለቱ ፓርቲዎች ስምምነት ሲናገሩ በሐሳብ ደረጃ ተስማማን እንጂ ጽሑፍ የተቀመጠ ነገር የለም ሲሉ ብርጋዴር ጀነራሉ ይናገራሉ። የብርጋዴር ጀነራሉ ፓርቲ ወደ ሰላማዊ ፖለቲካ ትግል ከመሸጋገር በኋላ ድያሜውን ወደ ኦሮሚያ ብሔራዊ ፓርቲ ቀይሯል። የብርጋዴር ጀነራሉ ፓርቲ ወደ ሰላማዊ ፖለቲካ ትግል ከተሸጋገረ በኋላ ድያሜውን ወደ የኦሮሚያ ብሔራዊ ፓርቲ ቀይሯል። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።